ናሽናል አቪዬሽን ኮሌጅ በተለያዩ የትምህርት መስኮች ያሰለጠናቸውን ተማሪዎች በዛሬው ዕለት አስመርቋል። ለተመራቂ ተማሪዎች የሥራ መመሪያ የሰጡት የሥራና ክህሎት ሚኒስትር ዴታ አቶ አሰግድ ጌታቸው ተማሪዎች ያገኙትን ዕውቀት ከሥነ ምግባር ጋር አዋህደው ሀገራቸውና ዘርፉ የሚፈልገውን አገልግሎት እንዲሰጡ መልእክት አስተላልፈዋል። የዛሬው የናሽናል አቪዬሽን ኮሌጅ ተመራቂዎች በኮሌጅ ቆይታችሁ ራሳችሁን በተሻለን በቤተሰባችሁና አገራችሁን በቅንነት በታማኝነት ለማገልገል የሚያስችላችሁ አስፈላጊውን ዕውቀት ክህሎትና ሥነ ምግባር የታጠቃችሁ በቅንነትና በታማኝነት በስራ ላይ በማዋል ለሀገራችን እድገትና ሽግግር የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ጥሪዬን አቀርባለሁ። ናሽናል አቪዬሽን ኮሌጅ ካሰለጠናቸው ተማሪዎች መካከል በቲኬቲንግ 101 ተማሪዎች፣ በኤርላይን ካቢን ክሪው 28 ተማሪዎች እንዲሁም በማስተርስ ፕሮግራም 118 ተማሪዎችንና 30 ተማሪዎችን ደግሞ በመጀመሪያ ዲግሪ አስመርቋል። በጣም ደስ የሚል ስሜት ነው ያለው። ያው አድካሚ ቢሆንም በጣም አሪፍ ስሜት ነው ያለው። በማዕረግ የተመረቁትን ሁሉንም ስታያቸው በጣም አሪፍ ስሜት ነው ያለው። ደስ ይላል። ዋንጫውን አልገመትኩም ነበር እና በጣም ነው ደስ ያለኝ። ደስ የሚል ስሜት ነው። ቴንክ ዩ። ያው ብቻኛ የሴት አቪዬሽን ማኔጅመንት ተማሪ ነበርኩኝ። ያው ተሸላሚ ሆኛለሁ እና በጣም ደስ ብሎኛል። ፈጣሪ ይመስገን። ደስታ ተሞልቻለሁ እኔ። ምክንያቱም ይሄ ትምህርት ገና በኢትዮጵያ ራሱ ለመጀመሪያ ጊዜ የተሰጠ ትምህርት ስለሆነ ኢንትረስትድ በቃ እንዴት አድርጌ ልንገር፣ በጣም ደስተኛ ነኝ። ኢትዮጵያን አንድ እርምጃ ከፍ የሚያደርጉ ብቁ ተማሪዎችን እያፈራ ነው ያሉት የናሽናል አቪዬሽን ኮሌጅ ባለቤትና የናሽናል ኢንቨስትመንት ግሩፕ ስራ አስፈጻሚ ካፕቴን አበራ ለሚ፣ ከመማር ማስተማር ሂደቱ ባሻገርም ብቁ ዜጋ ለማፍራት እየተጋን ነው ብለዋል። ከቀለም ትምህርት ባሻገር ቲንኪንጋቸውን እንዲቀየር ነው የምናደርገው። ይሄን የመሰለ የሀገር ጥለን በረሃ ውስጥ የተፈጠሩትን ሀገሮች ኑሯችን ለማሻሻል ወደዛ እንሄዳለን። ልጆቻችን የተሻለ ህይወት ለመፈለግ በረሃና ባህር ውስጥ ያልቃሉና እንዲህ መሆን የለበትም። አይምሯቸውን ነው የምንቀይረው። ከትምህርት ከቀለም ባሻገር ሁል ጊዜ ከቀለሙ ትምህርት ባሻገር ይሄን ማይንድ ሴት እንዲዙ ነው የምናደርገው። ተመራቂ ተማሪዎቹ ሀገር ለሚያስፈልጋትና ከነሱ የሚጠበቀውን ሁሉ ለማበርከትም ዝግጁ መሆናቸውን ተናግረዋል። የተማርኩትን ኖሌጅ እተገብረዋለሁ በስኪል ማለት ነው፣ በስኪል አዳብሬ። ከምንም በላይ ደግሞ ዲሲፕሊን ያስፈልጋል እዚህ ፊልድ ላይ። ሶ በዲሲፕሊን በኮሬጅ በተነሳሽነት ለመስራትና ለማገልገል ዝግጁ ነኝ። ትምህርቱ የተማርኩት ከትሬድ ጋርም ስለሚገናኝ እንደ ሀገራችን ደግሞ ብዙ ጊዜ የዶላር እጥረት ታውቀዋለና ለኢምፖርት ለማድረግ በትሬድ ዘርፍ ላይ ብዙ አነግ ለመስራት ባለሁበት ዘርፍም ስራዬ ላይ በዛ ለማተኮር እንትን ምለው የምሰራው ለሀገሬ ኮንትሪቢዩት ማድረግ በተፈለግኩበት ቦታ ሁሉ ማለት ነው። አገሬን ለመርዳት ወደ ኋላ የምልበት ምንም ምክንያት የለም፣ ወይንም ደግሞ ምንም ሁኔታዎች አይገድቡኝ። የራሴን ቢዝነስ ለመጀመር ሀሳብ አለኝ። ቢኮዝ ቢዝነስ ሊደርሺፕ ስለሆነ የተማርኩት በዛ ዝርፊያ ሀሳቦች አሉኝ። በሱ ከእግዚአብሔር ጋር እንግዲህ እሱን አስባለሁ። ኮሌጁ ከሚያሰለጥናቸው የትምህርት ዘርፎች በተጨማሪ በኤርክራፍት ሜንቴናንስ፣ በኤሮቲካል ኢንጂነሪንግ እና በኤሮስፔስ ኢንጂነሪንግ ተማሪዎችን ለማሰልጠን ዝግጅት ማጠናቀቁን የገለጹት የናሽናል አቪዬሽን ኮሌጅ ባለቤት ካፕቴን አብራ ለሚ ከእኛ ጋር ሰልጥነው የሚወጡ ተማሪዎች ችግር ፈቺ ናቸውም ብለዋል። ቀጣሪ ችግር ፈቺ ሰውን ነው የሚፈልገው። ከኛ የሚወጡ ሰዎች ችግር ፈቺ ማይንድ ሴት ይዞ ነው የሚሄዱት እና በሚሄዱበት ሰዓት ችግር የመፍታት አቅም ነው ይዟቸው የሚሄዱት እና ይሄኛው ትልቅ ለውጥ ነው የሚያመጣው። ስራ በመፈለግም ስራ በመስራትም ውስጥ እና ሰው ችግርን የሚፈታለ ከዛ አልፎ ማሰብ የሚችል ከራሱ አልፎ ማሰብ የሚችል ለህዝብ የሚያስብ ለሀገር የሚያስብ ሰው ከፈጠርክ ይሄ በጣም ትልቅ አሴት ነው እና ይሄ ነው። ለተማሪዎቹ የእንኳን ደስ አላችሁ መልእክትና የስራ መመሪያ ያስተላለፈችው አትሌት መሰረት ደፋር በህይወቷ የገጠማትን ውጣ ውረድ ምሳሌ በማድረግ ተማሪዎች ከችግር በላይ በመሆን ለራሳቸውም ሆነ ለሀገር አስተዋጽኦ እንዲያደርጉ ጠይቃለች። እኔ በተለያየ ውጣ ውረዶች ስኬታማ ሆኛለሁ፣ በተለያየ ችግሮችን አልፌያለሁ። ዛሬም እናንተ ስትመረቁ በእርግጠኝነት አብዛኞቻችሁ በብዙ ችግሮች በብዙ መከራዎች አልፋችሁ ዛሬ ተመርቃችኋል። ነገም ብዙ ትልቅ ፈተናዎች ሊጠብቋችሁ ይችላል። ያንን ፈተናዎች በትዕግስት በትግል እኔ ስኬታማ የሆንኩት ለችግሮቼ ሁሉ ችግር እየሆንኩበት ነበር። ስለዚህ እናንተም ነገ ትልቅ ቦታ ለመድረስ በርትታችሁ መስራት፣ የሰራችሁትን የተማራችሁትን ደግሞ በጥሩ በቀናነት በማገልገል የነገ ኢትዮጵያ ተስፋ እንደምትሆኑ ባለሙሉ ተስፋ ነኝ።